ሰላም ጤና ይስጥልን ወድ የኔት ዌብ ቻናል ተከታዮች እንደምን አላችሁ? ዛሬ የማሳያችሁ አንድ አዲስ ነገር ኮምፒውተራችን በፍጥነት እንዲሰራ አውቶማቲካሊ ራሱን ክሊን አፕ እያደረገ እንዴት ፍጥነቱን መጨመር እንደሚችል አንድ ቀለል ያለች ሴትአፕ አሳያችኋለሁ ማለት ነው። እንድትከታተሉኝ ጋብዛለሁ። በመቀጠል ቻናላችን አዲስ የሆናችሁ ሰብስክራይብ የምትለውን በተን በመጫን የቻናላችን ቤተሰብ እንድትሆኑ እንጋብዛለን ማለት ነው። ስለዚህ አሁን ሁላችሁም አንድ ሴትአፕ አለች እሷን ዳውንሎድ እንድታደርጓት ሊንኳን ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። ፒሲ ክሊን ትላለች እሷን ዳውንሎድ ታደርጓታላችሁ ማለት ነው። በመቀጠል ታስክ ስኬጁለር ላይ እንሄዳለን፣ እንከፍታለን። እሺ ቀጣይ እዚህ ጋር እንዲያለን አክሽን ወይም ደግሞ እዚህ ጋር ክሬት ቤዚክ ታስክ እንላለን። ዜን እዚህ ጋር ታስኩን ኦኬ ፎልደሩን እንጽፋለን። ክሊነር ብላት ዜን ኔክስት እሺ በየምን ያክል ጊዜው ክሊን ላድርግልህ፣ ዊክሊ፣ ዴይሊ፣ መንዝሊ ሴሌክት እናደርጋለን። የፈለግነው መንዝሊ ፈለግኩ። ዜን መንዝ ወሮችን ሴሌክት ኦል። ዜን በየትኛው ቀን ልጀምር፣ ከወሩ ውስጥ በየትኛው ቀን እንደሚጀምር እንመርጥለታለን። በመጀመሪያው ቀን ኔክስት ስታርት ፕሮግራም የሚል አክሽን ኦኬ ስታርት ፕሮግራም አክሽኑ ዜን የስክሪፕታችን ወይ ፕሮግራማችንን ፓዟን እዚች ጋር ፓዟን ወይ ኮፒ አድርገን ፔስት እናደርጋታለን ወይም ደግሞ እንሄዳለን ላሳያችሁ የት እንደምናገኘው ሲ ዊንዶውስ ኦኬ ሲስተም 32 here and the Windows PowerShell yes በጽፍ Windows okay Windows PowerShell open version 1.0 then PowerShell exe application select እናደርጋታለን። open here it is እዚህ ጋር ዜን እዚህ ጋር ኦፕሽናል አርጊውመንት አለች እቺን የምታስፈልገን ሴትአፑን ዳውንሎድ ያደረግንበትን ፓዝ እሱን እናስቀምጣለን። ኮፒ አድርገን ፔስት እናደርጋታለን። ሄር እቺን ሙሉዋን ነን ፕሮፋይል ኤክስኪዩሽን ኦኬ ኤክስኪዩሽን ፖሊሲ እቺን ኮፒ አድርገን አርጊውመንት ላይ ፔስት እናደርጋታለን ማለት ነው። እሺ እቺ እንደናንተ እቺ ዳውንሎድ ያደረጋችኋ ፒሲ ክሊን የምትለው ያስቀመጣችሁበትን ፎልደር ነው እቺ የራሳችሁ የምታስገቡ። እቺ ስፔሲፊክ ነች የራሳችሁ ነች ማለት ነው። እቺን ትመርጣላችሁ። ዜን ኔክስት ክሊነር ሂር ፊኒሽ አው ስኬጁላችን ውስጥ አገኘኑ ማለት ክሊነር ትላለች። ዜን በየወሩ መጀመሪያ ላይ ራሱ አውቶማቲካሊ ክሊን ያደርጋል ማለት ነው። ኦር ሌላ እንደገና ሌላ ሴትአፕ መስራት እሺ ትሪገር ኤዲት በዩዘራችን ሎጊን ባደረግን ቁጥር አፕዴት አይ ሚን ክሊን እንዲያደርግ ከፈለግን አት ሎጎን yes ዩዘሩ በዩዘሩ ሎግ ባደረግን ጊዜ ራሱ ክሊን አፕ ያደርጋል ማለት ነው። ሴሌክት እናደርጋለን እዚህ ኦኬ ፊኒሽ ክሊነር አት ሎጎን ዩዘር ዜን ሎግ ኦፍ ብላችሁ በዩዘራችሁ በገባችሁ ጊዜ ራሱ አውቶማቲካሊ ክሊን አፕ አድርጎ ኮምፒውተራችን በፍጥነት ስራ እንዲሰራ ያስችላል ማለት ነው። ሶ ሴትአፑን እንድታወርዷት ዲስክሪፕሽን ላይ ጽፍላችኋለሁ። ከዛ ላይ ሊንኩን ታጭናችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለቻናላችን
አዲስ የሆናችሁ አሁንም ሰብስክራይብ እንድታደርጉ መክራለሁ። እንዲሁም ኮሜንት ላይ አስተያየታችሁን ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ባይ ባይ።